ሳምሶን ብራኔ ይባላለሁ። አርክቴክት ነኝ፣ እንዲሁም መምህር ነኝ። እንዲሁም ሃኒክ ስኩል ኦፍ ኢንቴሪየር ዲዛይን ላይ ስራ አስኪያጅ እንዲሁም ከመስራቾች ውስጥ አንዱ ነኝ። ኢንቴሪየር ዲዛይን በአማርኛ ተርሙ ቤተ ውበት ማለት ነው። አብዛኞቻችን የዕለት ተዕለት ህይወት ላይ የሚሸፍን ነው። አብዛኛው ሰው 98%ቱን የህይወቱን ክፍል ቤት ውስጥ ነው የሚያሳልፈው። ስለዚህ ቤቶቻችንን ማሳመር፣ ከማሳመር በላይ ደግሞ ፈንክሽናል ማድረግ፣ የተሻለ ኳሊቲ እንዲኖረው ማድረግ፣ የአኗኗር ዘይቤያችን የተሻለ እንዲሆን ያደርገዋል። ኢንቴሪየር ዲዛይን ስንሰራ ማለት ነው። እና ኢንቴሪየር ዲዛይንን ማንኛውም ሰው ሊማር ይችላል፣ እንደ ኮርስ ደረጃ ማለት ነው። ፕሮፌሽናሊ ግን አርኪቴክቸር ፊልድ ውስጥ የሚገኝ ስፔሻላይዝ ስናደርገው የሚመጣ ፊልድ ኦፍ ስተዲ ነው። እንደ ኮርስ ግን ማንኛውም ቀለም የሚቀባ ሰው ሊሆን ይችላል፣ ፊኒሽንግ ባለሙያ ሊሆን ይችላል፣ ፈርኒቸር ዲዛይነር ሊሆን ይችላል። እንደዚህ ሪሌትድ የሆነ ዘርፈ ብዙ ሙያ ስለሆነ ሪሌትድ የሆነ ብዙ ነገሮች ስላሉት ማንኛውም ሰው መጥቶ ሊማረው ይችላል። ሶ ይህን ነገር ስናሻሽል የኑሮ ዘይቤያችንን እናሻሽላለን፣ የአኗኗር ኳሊቲያችን ይጨምራል። አብዛኛው የሚመጡት ተማሪዎች ክረምት ላይ ነው ኢንስቲትዩሽኑን የሚፈጠር ነው። ተማሪዎች አሉ ክረምት ላይ እረፍት ሲኖር ክረምት እንዳሁኑ ክረምት ላይ የሚማሩ ተማሪዎች አሉ። የ12ኛ ክፍል ተማሪዎች አሉ፣ ዩኒቨርሲቲ ተማሪዎች አሉ፣ አርክቴክቶች አሉ። ሰው በዘርፍ እንከፋፍላቸዋለን ባላቸው ስታተስ የተነሳ ማለት ነው። ሰው ይሄ ሙያው ላይ አንዳንድ ሰው ቀለም ሊቀባ ይችላል በሙያው ብቻ፣ ግን አካዳሚካል ኖሌጅ የለውም። ሙያተኛ ሆኖ ደግሞ አርክቴክት ሆኖ ደግሞ የተሻለ ስኪሉን ዴቨሎፕ ለማድረግ የሚመጣ ሰው አለ። ተማሪዎች ደግሞ አሉ ነገ አርክቴክት መሆን የሚፈልጉ ሰው፣ እነሱን ኢንስፓየር እናደርጋቸዋለን እዚህ ሲመጡ። ወደፊት ኢንቴሪየር ዲዛይነር የሚሆኑ ሰዎች አሉ። ሰው እነዚህ ላይ ሶፍትዌሮችን በማስተማር እንዲሁም አካዳሚካሊ የተወሰነ የተሻለ ናውሌጅ እንሰጣቸዋለን። ሰው ተማሪዎች አሉን፣ ሰራተኞች አሉን፣ ግን የሚበዛው ተማሪዎች ይበዛሉ። እዚህ ሙያ ላይ ኦልሞስት 6 ዓመት ያክል አስተምር ያለው መምህርም ነኝ። ዲላ ዩኒቨርሲቲ ማስተምር ያለው እንዲሁም ሃኒክንም ላለፉት 3 ዓመታት ኢንቴሪየር ዲዛይን ስኩል ክሮኤት አድርገን እያስተማርን እንገኛለን። አንድ ላይ ጓደኛ ሆነን ነው የጀመርነው። ናትናኤል ቲቻ ይባላል አንድ ጓደኛ፣ አብሮ አደጌ ነው። እንዲሁም ኃይለ ገብርኤል ይባላል አንዱ፣ እሱ አርክቴክት ነው። እሱም ዩኒቨርሲቲ ላይ ነው አንድ ላይ ተዋውቀን ይሄን ሀሳብ መጀመሪያ ጠነሰስ ነው። ዩኒቨርሲቲ ትልቅ በዚህ ደረጃም አይደለም ለመስጠት የሚያሰብ ነው። ግሮ እያደረገ እያደገ ያለ ካምፓኒ ነው። በጣም የተለያየ ሙያ ላይ ነው ያለ ነው። ናትናኤልም የተለያዩ ኮንስትራክሽን ላይ የሚሰራ ጓደኛችን ነው። ዘርፈ ብዙ ስለሆኑ አብዛኞቹ እኛ ጋር ያለ ነው። ኢንስቲትዩሽኑ የተሻለ ደረጃ እንዲደርስ አግዞታል። አሁንም ከረንትሊ ማርኬት ላይ የተሻለ ገበያ ፍላጎት አለው በዚህ በዘርፉ ማለት ነው። ይህንንም አንድ ላይ እንግዲህ እያሳደግን አርክቴክቶች ስለሆንን ኢንቴሪየር ዲዛይን ብቻ አይደለም የምንሰራው፣ ስኩል ብቻ አይደለም የምንሰራው። ኢንቴሪየር ዲዛይን እንሰራለን እንዲሁም ኮንስትራክሽኖችን እንሰራለን። እና በዚህ በስራ አጋጣሚ አብዛኞቻችን መምህራን ነን፣ ዩኒቨርሲቲ እናስተምራለን፣ አርክቴክቶች ነን። ሶ ዩኒቨርሲቲ ላይ የሚስተዋሉ የስኪል ጋፖች ይኖራሉ ተማሪዎች ላይ ማለት ነው። እና እነዛን ስኪሎች ጋፕ ለመሙላት ነው ይህን ኢንስቲትዩሽን ጓደኛ መቸውንን የከፈት ነው ማለት ነው። በተጨማሪ ዲዛይኖችን ስለምንሰራ ሳይት ላይ ወስደን ተማሪዎቻችን ከትምህርቱ ባለፈ ክፍተታቸው አብዛኛው ፊዚካል የሆነ ክፍተት ስለሆነ ያላቸው ወይም ስራውን ባለማየት ወይም የተሰሩ ኮንስትራክሽኖችን ባለማየት ስለሆነ ብዙ ጊዜ ዩኒቨርሲቲዎች ላይ የሚስተዋለው ይህንን ክፍተት ለመሙላት ነው ይህንን ኢንስቲትዩሽን ክሬት ያደረግ ነው። ዛሬ የምናየው ላይቲንግ ፊክስቸሮችን
እንዴት በአግባቡ መጠቀም እንዳለብን እንዲሁም እነዚህ አርቲፊሻል ላይቶች ምን ምን ቦታ ላይ መጠቀም እንዳለብን ይሄን ኤክስፖዠር ለእናንተ ክሬት ለማድረግ ነው እዚህ ቦታ ላይ የጠራናችሁ። ሶ እዚህ ዊከር ላይት ውስጥ ምናቸው ዲፈረንት ፊክስቸሮች አሉ። ሶ እነዚህ ፊክስቸሮችን አሁን እዚህ ጋር በመንመለከት ሰዓት ሰስፔንድ የሆኑ ያገኛልን ላይ ስታዩ። ሶ እነዚህን ሰስፔንድድ የሆኑ ላይቶች የተለያዩ ቦታዎች ላይ እንጠቀማቸዋለን። ብዙ ጊዜ የሲሊንግ ሄይታችንን ኮንሲደር ማድረግ አለብን። እንደዚህ ማል ነበርም የጀመርነው ዛሬ 3 አመት ስንጀምረው በአንድ ስፔስ ላይ ነበር ዘው የመዘግብን ዘው ያስተማረን ነበር የጀመርነው። ትንሽ ያው ወጣት ሆኖ ስራ ሲጀምር ፋይናንስ ችግር ይኖራል እና ባካፕ የሆነ ገንዘብ ከሌለ ትንሽ ወጣቶች አይዲያም ቢኖራቸው የፋይናንሻል ችግር ይኖራል። ሁለተኛ አዲስ ነው። አሁን ለምሳሌ እኛ በመንሰጥበት ሙያ ዘርፍ ላይ በእኛ አይነት ስታንዳርድ የሚሰጥ ተቋም የለምና አዲስ ስለሆነ ገበያ ላይ ቶሎ ለመግባትም ይከብዳል። ሶ አይዲያ ኖሮት አንድ ሰው ማህበረሰብ ላይ ለመግባት ትንሽ ይቸግራል። እሱ አንድ ነው፣ ማርኬት አለማግኘት ማለት ነው። ሁለት ፋይናንሻል ቻሌንጆች ነበሩ። ግን ስቲል ፋይናንስም ባይኖር ሙያውን ወደነው ነው የምናስተምረው። መምህር ስለሆነን እንዴት ለተማሪ አድሬስ እንደምናደርግ ሳቲስፋክሽንም አለው መምህርነት ሲከውን ማለት ነው። እና ሳቲስፋይድ ነን። ምንም አይነት ለብዙ ጊዜ ምንም አይነት ፋይናንሻል እንትን አልነበረውም። አሁን ገና ነው ትንሽ የተሻለ ነገር ላይ የነበር ነው ያለ ነው። ስሜ ብሩክ ይባላል። ብሩክ ዘገዬ ሃይኒክ ኢንተሪየር ዲዛይን ውስጥ ለአራት ወር ተምሬ ያለሁኝ። የምፈልገው ፓሽን ስለነበረ በጥሩ ሁኔታ አስተምሮኛል። በጣም ብቃት ያላቸው አስተማሪዎች ናቸው እና አሁንም በዛ ላይ ነው እየሰራሁኝ ያለሁት። ለአራት ወር ያክል ነው የተማርኩት። ዌል የሶፍትዌር ስኪል አግኝቼበታለሁኝ። ኢንተሪየር ዲዛይን ምን እንደሆነ በደንብ እኔ ከነበረኝ እውቀት አሁን በደንብ ከፍ አድርገውልኛል ያለኝን እውቀት እና በጣም ጎበዝ አስተማሪዎች ናቸው። አሁንም በጣም እየሰራሁኝበት ያለሁት በእነሱ ባሳዩኝ ነገር ላይ ነው። ኤቭሪዌር ላንጠቀመው እንችላለን። ብርሃን የምንፈልግ ቦታ ላይ እናስቀምጣለን። ሶ ብርሃን ባውንስ አድርጎ በደንብ ኤቭሪዌር ዲስትሪቢዩት እንዲያደርግልን እነዚህን ስሙዝ ቴክስቸሮች እንጠቀማቸው እንችላለን። ሪፍሌክቲቭ ካራክተር አላቸው፣ ፕላስ ሌግዥሪየስ የሆነ ሉክ ስፔስ ላይ እንዲፈጥርልን ማድረግ እንችላለን። ኦልሬዲ እንደዚህ አፓርትመንቶችን ይዤ አንድ እየሰራሁኝ ያለሁትኝ በራሴ እነሱንም አላካተትኩኝም። በራሴ እየሰራሁኝ ያለሁት ጥሩ የሆነ እንትን ሰጥተውኛል፣ እውቀት ሰጥተውኛል። በዛ እውቀት መሰረት ነው እየሰራሁኝ ያለሁት አሁን። ትምህርት ቤታችን በተለያዩ ፈረቃዎች ነው የሚያስተምረው። በቀን በሬጉላር ፕሮግራም አለን፣ የማታ ፕሮግራም አለን። 3 ወር ነው የሚቆየው። አሁን ላይ እስከ 6 ወርም ለማስፋት ኦልሬዲ ስራ እየሰራን ነው፣ ተቋሙንም ለማስፋት ማለት ነው። የ3 ወር ክላስ ነው የሚኖረን አሁን ከረንትሊ። በሰኞ ሮባርብ ሬጉላር ክላስ፣ እንዲሁም ማክሰኞ ሐሙስ ቅዳሜ ሬጉላር ክላስ አለ በቀን ማለት ነው። እንዲሁም የቅዳሜና እሁድ ክላስ አለን ኤክስቴንሽን ክላሶች ማለት ነው። እንዲሁም የማታ ክላስ አለ። ሰው ስራ ያለው ሰውም እዚህ ላይ መማር ይችላል። እዚህ ስመጣ ምንድን ነው ሊስቶች ይዤ መምጣት ያለብኝ ነገሮች? ምን ምን ኮንሲደር አድርጌ መምጣት አለብኝ? የምዘረዝራቸው ሊስቶች ካሉ ኮንሲደር ማድረግ ያለብኝ ነገሮች ካሉ እያንዳንዱ ላይቲንግ ፊክስቸር የተሰራበትን ማቴሪያል እንዲሁም ደግሞ ሼፕ ወይም ፎርም ኮንሲደር ማድረግ አለብን ስፔሶቻችን ላይ ስንጠቀም ማለት ነው። አጠቃላይ ማንኛውም ሰው ቢማረው የተሻለ የህይወት ወይም የአኗኗር ዘይቤ ሊኖረው ይችላል ይህን ኮርስ በመማሩ የተነሳ።
ስለዚህ ሁላችሁንም እንጋብዛችኋለን ይሄን ኮርስ እንድትማሩ። ሃኒክ ኢንቴሪየር ዲዛይን ዌብሳይትም አለን፣ እንዲሁም የተለያዩ ሶሻል ሚዲያዎች ላይ አክቲቭ ነን። የፌስቡክ ድረገጻችንን መጎብኘት ይቻላል ለተጨማሪ መረጃ። እንዲሁም ቲክቶክ ላይ የተለያዩ ተማሪዎቻችን የሰሯቸው ፕሮጀክቶችን ፖስት አድርገናል፣ እሱ ላይ መመልከት ይቻላል። እንዲሁም ዌብሳይታችን ላይ እዚህም ሳይመጣ ዌብሳይታችን ላይ ተመዝግቦ ሬጅስተር አድርጎ ትምህርት መከታተል ይቻላል ማለት ነው። 22 ጎላጉል ጀርባ ከአሚድ ኮሌጅ አጠገብ ደረጃ ህንፃ ሁለተኛ ፎቅ ላይ እንገኛለን። ይህንንም ፕሮግራም ስለተመለከታችሁ እናመሰግናለን። እንዲሁም አሻም ቲቪም ይህንን ፕሮግራም አዘጋጅታችሁ እኛ ጋር መጥታችሁ ለሌላው ለማያውቀው ሰው ስላሳወቃችሁልን እናመሰግናለን።